መሳለም ማለት የመጀመሪያው ወደ ቤተ ክርስቲያን በስርዓት ለቤተ ክርስቲያን እንደሚመቹ ነው መምጣት አሁን በታክሲም ሆኖ እንዲህ በዝም ብሎ አልፎም እየሄደ እንዲሁ ዝም ብሎ ተሳልሞ እጁን ስሞ የሚሄድ አይነት ሰው አለ ይሄ የቤተ ክርስቲያን ስርዓት አይደለም እጃችን እንድንስም ሳይሆን በእጃችን እንድናማትም ነው የታዘዝነው እንድንስማውና እንድንሳለመው ደግሞ የታዘዝነው ቅዱስ መስቀሉና አጸደ ቤተ ክርስቲያንን ነው ከዚህ አንጻር በታክሲ እየሄዱም ይሁን መንገድ ላይ እንዲህ እጅን እየሳሙ የሚከደው ነገር ከስርዓተ ቤተ ክርስቲያን አንጻር እንትን አይደለም ትክክለኛ አይደለም ትክክለኛው መሳለም ማለት ወደ ቤተ ክርስቲያን ቀጥ ብሎ መምጣት ነው በሃይማኖት አባ ሰለስቱ ምዕት ህንጻ መነኮሳት ተብሎ በሚጠራው በምዕራፍ 20 ላይ በእለተ እሁድ ማልደ ተነስተ ከሌሊቱ ቀደም ብለህ ወደ ቤተ ክርስቲያን ሂድ ወይ ትበል ከሃወዚ ወዲያና ወዲያ ትበል ቀጥ ብለህ ሂድ ከዛ በኋላ ገብተህ ቤተ ክርስቲያን ፍቅር ያለው አገልግሎት እስኪፈጸም ድረስ ጸንተ ቆይ ስጋውን ደሙን ተቀበል ነው ብለው የሚያዙት ማለት ነው